የዛሬው ቪዲዮ እርግጠኛ ነኝ እስከ ዛሬ ከሰማችኋቸው ስለ ዩቲዩብ ከተወሩ መረጃዎች በጣም ጠቃሚና ወሳኝ ቪዲዮ ነው ብዬ ገምታለሁ። ምክንያቱም ይህንን ነገር ሼር ሳረጋችሁ የዛሬውን ሀሳብ ሼር ሳረጋችሁ ከራሴ ህይወት ተነስቼ ነው። ዩቲዩብ ላይ ወደ አመት ያህል ቆይቻለሁ። ሁለት የዩቲዩብ ቻናሎች ነበሩኝ። አንደኛው ይሄኛው ነው፣ ሌላኛው ደግሞ ሌላ ነበረ እና ያኛውን ይሄኛው ኦልሞስት ወደ አመት ሞልቶታል። ያኛውም ወደዛው አካባቢ ነው እና ያኛው ላይ በጣም በትንሽ ጊዜ ማለትም በአንድ ወር አካባቢ ነው 700 ሰብስክራይበሮችን እና ወቸወሩንም መሙላት የቻልኩት ማለት ነው። እንደውም ቶታል የቻናሉ ቪው ከመቶ ሺህ ቪው በላይ አግኝቷል። ነገር ግን ተከፋይ ልሆን አልቻልኩም በዛ የዩቲዩብ ቻናል ማለት ነው እና ስለዚህ እንዴት ነው በዩቲዩብ ላይ ተከፋይ ልንሆን የምንችለው? ምን ነገሮች የምንሰራ ነው ውጤታማ ልንሆን የምንችለው? ይህም ቪዲዮ እርግጠኛ ነኝ የምላችሁ እስከዛሬ ስለ ዩቲዩብ ከሰማችኋቸው በጣም በጣም ጠቃሚ ነው ብዬ ገምታለሁ አስባለሁ። እና ከራሴ ህይወት ተነስቼ ነው የምነግራችሁ፣ ከራሴ ኤክስፒሪየንስ ተነስቼ ነው። እና እስከ መጨረሻው እዩት፣ በጣም እንድታመሰግኑኝ ይገባል። ይህን ቪዲዮ ካያችሁና ይህን ቪዲዮ እስከ መጨረሻው ካያችሁት ማለት ነው። ሀይ ፋሚሊስ፣ በሌላ ቪዲዮ ተመልሼ መጥቻለሁ። እንደተለመደው ሰፖርታችሁ አይለኝ እያልኩኝ ቅድም እንዴት ነው 700 ሰብስክራይበር ሆኖ ሊከፈለው ቻለ ምናምን ብላችሁ ልጠይቁ ትችላላችሁ። አዲሱ የዩቲዩብ ሲስተም ነው ይሄ፣ አዲስ ያወጣው የኢሊጊቢሊቲ አዲስ ያወጣው የመከፈያ ሲስተሙ ምንድነው? ከ500 ሰብስክራይበር በላይ እና ከ3000 ወቸወር በላይ ሲሆን ነው። እነሱም ያው ሊሚቴሽኖች አሉት ሞኔታይዜሽኑ፣ እሱም በሌላ ጊዜ የምናወራው ይሆናል። ዛሬ ግን መግቢያው ላይ እንዳልኳችሁ ይህንን ዩቲዩብ ቻናል ካያችሁ አሁን የምላችሁ ነገሮች አደራ አደራ ነው የምላችሁ። ጊዜያችሁን እያባከናችሁ ነው፣ እንዳትሰሩ እነዚህን አይነት ነገሮችን። መስራት ያለባችሁና መስራት የሌለባችሁ ብዬ ሊስት አውት አድርጌላችኋለሁ። በእነሱ መሰረት እንድትሰሩ ዩቲዩበሮችም እንድታውቁት የማይፈልጉት ነገር ስለሆነ ማለት ነው እና እስከ መጨረሻው አብራችሁ የሚሆኑ እንደምን ናችሁልኝ ሰላም ብያለሁ። እንደተለመደው እንግዲህ ላይክ አድርጉ እንደነዚህ አይነት ኮንተንቶች እንዲደርሷችሁ። እኔንም እንግዲህ አዲስ ከሆናችሁ ሰብስክራይብ በማድረግ ሰፖርታችሁን መግለጽ እንዳይረሳ። ቀጥታ ሌትስ ዳይቭ እናድርግና ወደ ቪዲዮ እንግባ። እሺ፣ በመጀመሪያው መስራት ያለባችሁ ነገሮች ይዤላችኋለሁ። መስራት ያለባችሁ ነገሮች በመጀመሪያ ሪቪው ኦፍ ኮንተንቶችን ነው። ኮንተንቶችን ሪቪው መስጠት ማለትም ቮይስ ኦቨር ማስገባት ማለት ነው። ቪዲዮ እንዳለ እያለ እንዳለ ያለውን ቪዲዮ እንዳለ ወስዳችሁት ከዩቲዩብ ላይ ቮይስ ኦቨር ብታስገቡበት የዛኔ ዩቲዩብ ተከፋይ ሊያደርጋችሁ ይችላል፣ ወይም ደግሞ ሊፈቅድላችሁ ይችላል እንድትሰሩት የሚያበረታታል። እሱን ነገር ግን ለቪዲዮ ምን ትጠይቃላችሁ? ሪዩዝድ ኮንተንት ነው እንዳትባሉ ለዛ ፌሪዩዝ መጠየቃችሁ እንዳይረሳ። ፌሪዩዝ ምንድነው ምናምን የመሳሰሉትን በሌላ ቪዲዮዎች ተመልሰን እንመጣበታለን። እና ሪቪዥን ኦፍ ኮንተንቶችን የተለያዩ ኮንተንቶች ሊሆኑ ይችላሉ። ለምሳሌ ከቲክቶክ ላይ ቅንጭብ ያሉ ቪዲዮዎችን ወስዳችሁ እነሱን ሪቪው እየሰጣችሁ ቮይስ ኦቨር እያደረጋችሁ ወይም እያብራራችሁ እየተነተናችሁ እነሱን የምትሰሩ ከሆነ ዩቲዩብ ያኛውን ነገር ሊቀበላችሁ ይችላል ወይም ደግሞ ይፈቅድላችኋል ነው። በሁለተኛ ደረጃ ደግሞ ሪያክሽን ቪዲዮዎችን መስራት ሪያክሽን ቪዲዮዎችን መስራት ለምሳሌ እዛው የዩቲዩብ ቻናሎችን ይችላል፣ ወይም ደግሞ ከቲክቶክ ላይ እየሰበሰባችኋቸው ወይም ከኢንስታግራም ላይ ዋሬቨር ከፌስቡክ ላይ ሊሆን ይችላል የሰበሰባችኋቸውን ቪዲዮዎች ሪያክሽን ቪዲዮ መስራት፣ ወይም ፊታችሁን እያሳያችሁ ቪዲዮን ኦር እዚህ ጋር ለጠፋችሁት ወይ እዚህ ጋር ለጠፋችሁት ወይ እናንተ ከጎኑ ናችሁ ቪዲዮን በዚህ ጋር በፍሬም አስቀምጣችሁት ሊሆን ይችላል። ብቻ ሪያክሽን ቪዲዮዎች እንደሚሰሩት እንደነ አሌ ምናምን የመሳሰሉትን በማየት እንደነሱ አይነት ኮንተንቶችን መስራት ትችላላችሁ። እነሱም ዩቲዩብ ላይ ይፈቀዳሉ ወይም ደግሞ እንድትሰሩ ያበረታታል ዩቲዩብን በራሱ እና ተከፋይም ገንዘብ ያደርጋችኋል። ለሞኔታይዜሽንም ፈቃደኛ ነው እናንተ ሞኔታይዝ ለማድረግ ማለት ነው። በሶስተኛ ደረጃ ደግሞ ኤዲትድ ፉቴጅ ፍሮም አዘር ክሬተርስ ዌር ዩ አድ ኤ ኮመንታሪ። ቅድም እንዳልኳችሁ ነው፣ አንድም እነ ኮመንተሪ ይፈልጋሉ በደንብ የሚፈልጉት። አንደኛ ዩቲዩብ ብዙ ጊዜ ማይፈቅድላችሁ ወይም ደግሞ ይሄ ሪስትሪክሽን የሚያበዛባችሁ ብዙ ጊዜ ኦዲዮ ነው። ኦዲዮ በደንብ ያል በደንብ ኦዲዮ ላይ በጣም ጥንቃቄ ያደርጉ። ቆይ እመጣበታለሁ፣ እንዳትሰሩ ያልኳቸው ሊስት አውት ያረኳላችሁ ነገር አለ። አንዳንድ ለምሳሌ አንዳንዶቹ ሰብስክራይበር ለማግኘት ነው ይሉና ቶታሊ አንድን ሙዚቃ ክሊፕ ወስደው ይገለብጡታል። ሙዚቃ ክሊፕ ደግሞ በጣም በሚሊየንስ ነው የሚታዩት ብዙ ጊዜ እንዳያችኋቸው፣ እና በሚሊየንስ ስለሚታዩ እነሱን ነገር ገልብጣችሁ እዛ ስታመጡት ኦዲዮን ያውቃል። እንግዲህ ኤአይ ነው የሚሰራው ነገሩንም እና እንትኑን ማች ሲያደርግ እንግዲህ ኦዲዮ አንድ አይነት ነው የሚሆነው። ያም እንግዲህ ሰውየው ራሱ እንግዲህ የዛ ኦነርም ይነታልኝ ብሎ ፈቃደኛ ከሆነ ስትራይክ ሊገጥማችሁ ይችላል ዩቲዩብ
ቻናላችሁ ስትራይክ ሊገጥሙ ይችላል፣ ቫይራል ሊወጣላችሁ ይችላል፣ ቪዲዮዎቻችሁ ብዙ ሰው ጋር ላይደርስ ይችላል። እንደምታስቡት ሰክሰስፉል ልትሆኑ አትችሉም ማለት ነው። ስለዚህ እነዛን ነገሮችም ማስቀረት ይጠበቅባቸዋል። ኦዲዮ ላይ በጣም ጥንቃቄ አድርጉ። ኦዲዮ ራሱ ለምሳሌ የራሳችሁን ኦዲዮ አስገብታችሁ የምትወስዱት ወይም ባክግራውንድ ሳውንድ የምትጠቀሙት ምን አይነት ነው? እሱም ማተር ያደርጋል። ዩቲዩብ የፈቀዳችሁ ኦዲዮዎች አሉ፣ እነሱን ብትጠቀሙ አሪፍ ነው። እነሱንም ተጠቀሙ ግዴታ ማለት ነው፣ ተከፋይ ለመሆንና ዩቲዩብ ላይ ለመቆየት ካሰባችሁ መስራት ያለባችሁ እነዚህ ናቸው። እና እንደነዚህ አይነት ቪዲዮዎች ለምሳሌ ያለን እንዴ ገንዘብ ማግኘት እንችላለን የመሳሰሉት እንደዚህ ፌስ ቱ ፌስ ከካሜራ ጋር ተቀምጣችሁ መስራትም ትችላላችሁ። እንደነዚህ አይነት ቪዲዮዎች ማለት ነው። ለምሳሌ እኔ እንደምሰራቸው ቪዲዮዎችን፣ ብሎጎችን መስራት ትችላላችሁ። እነዛ ያው የራሳችሁ ኮንተንት መሆኑን እርግጠኛ ለመሆን እንዲያስችለው ማለት ነው ዩቲዩብ። እና ዩቲዩብ ላይ ስታዩ ብዙ ጊዜ ይገርመኛል፣ ዝም ብላችሁ አፕሎድ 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 ታደረጉና ዝም ብለውም ሰው ሜላ ሰውም አፕሎድ ያደረጉና ምንድን ነው ዩቲዩብ የማይከፍለኝ ነገር ይላሉ። ሪቪው ላይ መጨረሻ ላይ በጣም ነው ቅስማችሁን የሚሰብረው። 4000 ወጪ ወር ሞልታችሁ፣ በአዲሱ መሰረት ደግሞ 3000 ወጪ ወር ሞልታችሁ፣ 500 ሰብስክራይበር እና 1000 ሰብስክራይበር ሞልታችሁ እናንተ ለሞኔታይዜሽን ወይም ደግሞ ገንዘብ ለመስራት ስትጠይቁ ምንም አይነት መልስ ላታገኙ እና ዩቲዩብ ቻናላችሁ ገንዘብ ላያስገኛችሁ ይችላል ማለት ነው። እና በጣም ዲስአፖይንትመንቱ ቀላል አይደለም። በጣም ነው የሚያስጠላው ተስፋ ያደረጋችሁበት ነገር ያው እንግዲህ በጣም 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 ነው የሚያስጠላው፣ እንደ ኮንተንት ክሬተር ራሳችሁን ስታስቡ ማለት ነው። እና እንደነዚህ አይነት ቪዲዮ ፌስ ቱ ፌስ ካሜራ ላይ ሆናችሁ እንደነዚህ አይነት ቪዲዮዎችን መስራት ትችላላችሁ። እንዳልኳችሁ ነው ቭሎጎችን፣ ሪያክሽን ቪዲዮዎችን፣ ቮይስ ኦቨር ስፔሻሊ አንዳንድ ካያችሁ ፊልሞችን ያመጡና ቮይስ ኦቨር ያደርጉባቸዋል አይደል? የፊልሞች ትንተና አሁን እነሱ ሞኔታይዝ ሊሆናሉ ወይም ገንዘብ ማግኘት ይችላሉ። ምክንያቱም ሪቪው እየሰጡ ነው። አሴ ሪቪው አሴ ቶት የራሳቸውን ቶት እያስቀመጡ ነው። አንደኛ እንግሊዝኛ የሚያውቅ ሰው በአማርኛ እንዲረዳ ያደርጋሉ። ሁለተኛ ሪቪዥን እየሰጡ ነው፣ ስለዛ ነገር ማብራሪያ እየሰጡ ነው፣ ኮመንተሪ ጨምረውበታል። ስለዚህ እነሱ ሞኔታይዝድ ይሆናሉ፣ ገንዘብ ማግኘት ይችላሉ። መስራት የሌለባችሁ ነገር ደግሞ አደራና አደራ ምላችሁ የማስገድዳችሁ በቃ እንዳትሰሩ ብዬ የማስገድዳችሁ ነገሮች ቢኖሩ ሾርት ኮምባይን ሊሆኑ ለምሳሌ ከቲክቶክ ላይ ይሄ ቲክቶክ ለምሳሌ ዘፈኖች አሉ አይደል? ይሄ ሊፕሲንግ የተሰራባቸው እነሱን እያወሰዳችሁ ሊፕሲንግን ብቻ አይደለም የቲክቶክ እነዚህ ቲክቶክ ላይ የምታገኛቸው ኮምባይሌሽን ቪዲዮዎች አስቂ ሊሆኑ ይችላሉ፣ ፈኒ ሊሆኑ ይችላሉ። ለምሳሌ የታኩር ቪዲዮዎች ስብስብ ብላችሁ አስቂኝ የታኩር ቪዲዮዎች ስብስብ ብላችሁ ከቲክቶክ ላይ ወይም ከኢንስታግራም ላይ ዋሬቨር ካገኛችሁበት እነዛን ሾርት ክሊፖች ኮምባይል አድርጋችሁ ብታቀርቡት ያንን ዩቲዩብ ተቀባይ ሊያደርጋችሁ አይችልም። ምክንያቱም ራሳችሁ ምንም አይነት ነገር አድ አላደረገባችሁበትም፣ ቫሊዩም አድ አላደረጋችሁበትም። ስለዚህ ያኛው ነገር ዲስሚስ ይሆንባችኋል፣ እናንተም ልፋት ነው የሚሆነው። ዝም ብላችሁ እየጠበቃችሁ 4000 ወር እስከሚሞላላችሁ ምናምን እራሳችሁ ጊዜ ማቃጠል እና ዲስአፖይንትመንቱ ደግሞ ቀጣይ በጣም ነው የሚያስጠላው። ኮሌክሽን ኦፍ ሶንግስ ነው ለምሳሌ ይሄ ፉል አልበም ብላችሁ የምትለቁ ሰዎች እረፉ። እናንተም ላይሪክስ ምናምን ብላችሁ የምትለቁ እናንተም እረፉ። ተከፋይ ልትሆኑ አትችሉም፣ ወይም ደግሞ ዩቲዩብ ያኛውን ነገር ሞኔታይዜሽን ሊሰጣችሁ አይችልም። ሞኔታይዜሽን ትከለከላላችሁ። እረፉ፣ እረፉ፣ ያኛውንም ነገር መስራት አቁሙ። ኮሌክሽን ኦፍ ሶንግስ እንዳልኳቸው ነው ይሄ አልበም ሲወጡ ስፔሻሊ አንዳንድ ዘፋኞች አልበም ሲያወጡ የእነሱን የአምስት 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 ደቂቃውን የስድስት ስድስት ስድስት ምናምን አድርጋችሁ ኮምባይል አድርጋችሁ ብታቀርቡት ያኛው ነገር ሞኔታይዜሽን አይፈቀድም፣ ዩቲዩብም አይፈቅደውም። እንዲሁም እንዳልኳችሁ ነው፣ እንዲሁም ስትራይክ ሊገጥመው ይችላል፣ ዩቲዩባችሁ ስትራይክ ሊገጥመው ይችላል። እና እነዛን ነገሮችን ማስቀረት ይጠበቅባችኋል። ሶንጎችንም ደግሞ ለምሳሌ አሁን ሆፕ ኢንተርቴንመንት ላይ የተለቀቀውን አምጥታችሁ እራሳችሁ ዩቲዩብ ቻናል ላይ ብትለጠፉት ወይም ደግሞ ብትለቁት ያኛውንም ለሞኔታይዜሽን ፈቃደኛ አይሆንም ዩቲዩብ ሞኔታይዝ ላይ ያደርጋችሁ ማለት ነው። ሌላ ደግሞ ክሊፕስ ኦፍ ሞመንትስ ፍሮም ሙቪስ ኦር ሳምቲንግ፣ የክሊፕስ ኦፍ ሞመንቶችን ቆራርጣችሁ ይሄ ማያርባ ደቂቃ ነው የአምስት ደቂቃ ነው ስጄ የራስ ዩቲዩብ ቻናል ላይ ልልቀቀውና ገንዘብ ላግኝ ካላችሁም እናንተም እረፉ። በዛኛውም ተከፋይ ልትሆኑ አትችሉም፣ ዩቲዩብ ያኛውንም ሊፈቅድላችሁ አይችልም ማለት ነው ለሞኔታይዜሽን። ስለዚህ እንዳልኳችሁ ነው እነዛን ነገርም ክሊፖቹን አውጥታችሁ ዩቲዩብ የራሳችሁ ላይ ለመለጠፍ ካሰባችሁ ኤዲቲንግ ይኑረው፣ ኤዲት አድርጉት፣ ከለር ኮሬክሽን አስገቡበት፣ ቮይስ ኦቨር አድርጉ እና ከዛም ደግሞ በቪዲዮ የሚይዛችሁ ከሆነ ፌር ዩዝ ጠይቁ እና ዩቲዩብም ራሱ ይፈቅዳል፣ እነዚህን ነገሮች ያበረታታል ማለት ነው። ሌላ ደግሞ ኮንተንት አፕሎድድ ማኒ ታይምስ ባይ አዘር ክሬተርስ ነው። በብዙ ጊዜ ብዙ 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 የተደጋገመ ለምሳሌ ቲክቶክ ቪዲዮዎች እንዳልኳችሁ ነው። አንዱም ሰው ይለቀዋል፣ ያኛውም ሰው ይለቀዋል፣ ያኛውም ሰው ይለቀዋል እና ዩቲዩብ ከዛ ምንም ሊያገኝ አይችልም እና አድም እንግዲህ ሊያስገባላችሁ አይችልም፣ ፈቃደኛም አይደለም ማለት ነው። ስለዚህ ዩቲዩብም ለራሱ ካምፓኒውም ለስሙም ጥሩም ስላልሆነ እነዛ ነገሮች ሊቀበላችሁ አይችልም እና እነዚህም በሪዩዝድ ኮንተንት ዩቲዩባችሁ ሞኔታይዜሽኑ ይከለክላችኋል ማለት ነው። ስለዚህ እንደነዚህ አይነት ነገሮችን አትስሩ፣ አትስሩ፣ ጊዜ ማቃጠልና ማባከን ነው።
እና ያንን ነገር ዝም ብሎ ልፋትም ነው ብዬ ነው የሚገምተው። ላይሪክስ ቪዲዮዎችን አትስሩ፣ ላይሪክሶችን ይከፍለኛል ብላችሁ በጣም እነሱ ቪው ይኖራችኋል። እነዚህ እንዳልኳቸው የቲክቶክ ኮምፓይሌሽን በጣም ብዙ ቪው ታገኛላችሁ። በጣም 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 ግሮዝ በጣም ከባድ ነው። ለዚህ ደግሞ የሆነ እንደዚህ ነው፣ ወደ ላይ ነው እና እነዛ ነገሮች የሚያስደስቷችሁና መጨረሻ ላይ እንግዲህ ለእንትን ስትጠይቁ ለሞኔታይዜሽን ስትጠይቁ ሞኔታይዜሽን ሊቀበሏችሁ አይችሉም እና ጊዜያችሁን አታባክኑ በእነዚህ አይነት ነገሮች ማለት ነው። እና እስኪ አንድ እግረ መንገድ እነዚህ ነገሮች ካነሳሁላችሁ በኋላ እንዴት ነው እስኪ በዩቲዩብ ላይ ስኬታማ መሆን የምንችለው ወይም ደግሞ ብዙ ቪው ልናገኝ የምንችለው የሚሉትን ወደ አራት ነገሮችን ወይም አራት ፖይንቶችን ልንገራችሁ የሚጠቁሟችሁ። በመጀመሪያ ተምኔላችሁን አሳምሩ ነው። ይሄ ሲታይ ደስ የሚል ነገር አድርጉት እና ጸዳም የሚበል በፎቶሾፕ አሪፍ አድርጋችሁ በካንቫም ሊሆን ይችላል፣ በምትሰሩበት ብቻ እናንተ ኤዲት በምታደርጉበት ነገር ጽድት ያለ ተምኔል እና አይዲያውንም አሪፍ አድርጋችሁ ተምኔላችሁን አሳምራችሁ ብትፖስቱት ሞር ቪዎችን ልታገኙ ትችላላችሁ። እንዳልኳችሁ እንግዲህ ስሩና አትስሩ ያልኳችሁ ነገር አለ። እነዛን ነገሮች አትስሩ፣ እነዚህ ነገሮች ስሩ ብዬ በነገርኳችሁ መሰረት ነው እንግዲህ ታምኔልን መጠቀም ያለባችሁ። ምንም ስትጠቀሙ እንግዲህ መስራት ይገባችኋል ባልኳቸውን ነገር በመጠቀም ነው። እነዛን ቪዲዮዎች ስሩ። ዝም ብላችሁ ነው የምትባክኑት። በቃ ሌላ ዩቲዩበሮች ሊነግሯችሁ ያልፈለጉት ነገር ነው። ሌላም ደግሞ መስራት የምንችሉት ዜና ነው። ዜና ላይ እንግዲህ ካያችሁ ክሊፖችን ይቆርጣሉ እኮ ከሌላ ነገር ላይ ይወስዳሉ፣ ግን ቮይሱን ካያችኋቸው የራሳቸው ነው። ለምሳሌ አቤል ብርሃኑ መሄድ ትችላላችሁ። እና እነሱ ሞኔታይዝድ ናቸው፣ ገንዘብ መስራት ይችላሉ ማለት ነው። እሺ፣ እና ተምኔል ማሳመር ብያችሁ ነበረ። ተምኔላችሁን በደንብ አሳምሩት። ጸዴ ቢሆን ካቺ ነው። የሆነ አይ ካች ነገር ካረጋችሁት፣ ካቺ ካረጋችሁት ሰው ደስ ይላል ብሎ ክሊክ የማድረግ እና እናንተም ሞር እንግዲህ እንትናችሁ እያደገላችሁ የዩቲዩብ ቻናላችሁ እያደገ የመምጣት እንትን ይኖረዋል። በሁለተኛ ነገር ደግሞ በሁለተኛ ደረጃ ክሊክ አድርገው ከገቡ በኋላ ኢንትሮዳክሽናችሁን አሳምሩት፣ ወይም ደስ የሚል ኢንትሮዳክሽን አድርጉ። ኢንትሮ ምንድን ነው ይባላል። ይቺ ኢንትሮ ለምሳሌ 20 ሰከንድ፣ 30 ሰከንድ ኦር አንድ ደቂቃም ሊሆን ይችላል፣ ወይም 50 ሰከንዷን በጣም ደስ የሚል ነገር ወይም ደግሞ ኢንተረስትድ ከሆነ ሰው በዛ ነገር እስከ መጨረሻው የማየት እድሉ ከፍተኛ ነው ይባላል። እና ኢንትሮዋችሁ ጸዴ አድርጉት ወይም ደግሞ አሳምሩት፣ ደስ እንዲል አድርጉት። ለምሳሌ ኤዲቲንግ በመጨመር ሊሆን ይችላል፣ ኦር ኢንተረስቲንግ ፖይንቶችን ለማውራት በማውራት ይሆናል፣ ወይም ደግሞ በዛሬው ቪዲዮ ብላችሁ ሰም ኢንትሮ በማስገባት የሆነ አሪፍ አሪፍ ክሊፖቹን መርጣችሁ የራሳችሁን በመጀመሪያ ሙሉ ቪዲዮን በትንሽ የቪዲዮ አስተዋውቁት። እንደነዚህ አይነት ነገሮችን ብታደርጉ ሞር የሰውን የማየት እና እናንተ ሞቸውራችሁን የመጨመር እድል ይኖራቸዋል ማለት ነው። ሶስተኛ ደግሞ ሜክ ዘ ቤስት ኮንተንትስ፣ በቃ አስ ማች አስ ፖሲብል ጸደ የሆነ ኮንተንት ለመስራት ሞክሩ። ሰው ደስ የሚለው ነገር ወይም ደግሞ ሰው ምን ሊያይ ይችላል ብላችሁ አስባችሁ እነዛን ነገሮች አሪፍ የሆኑ ኮንተንቶችን ቤስት ኮንተንቶች የምትሏቸውን ለራሳችሁ ሳይሆን ለተመልካቾቻችሁ ብላችሁ ለራሳችሁም ያው የምትወዱትን ነገር ስሩ፣ ለተመልካችም ደግሞ የምትወዱትን ነገር ስትሰሩ ምን ነገሮችን ይወዳሉ ብላችሁ ጸዳ ያለ ነገር ወይም ደግሞ አሪፍ ነገር ብታቀርቡ ሞር የተሻለ ይሆናል። በአራተኛ ደረጃ ደግሞ ሰብስክራይብ አድርጉኝ ብላችሁ መጠየቅ ነው። ሰብስክራይብ አድርጉ፣ ላይክ አድርጉ። ቪዲዮን ስትጀምሩ የሆነ ቦሪንግ አታርጉት። እንዴት ናችሁ? ሰላም፣ ወደ እኔ ዩቲዩብ ቻናል እንኳን በሰላም መጣችሁ ምናምን ምናምን በማለት ሰብስክራይብ አድርጉኝ፣ ልታበረታቱኝ ትችላላችሁ፣ ላይክ አድርጉልኝ በማለት ላይክ በተደረገ ቁጥር ይህን ሰው ኦኬ ሰው ወዶታል ብሎ ስለሚያስብ ቪዲዮ ለተለያዩ ተመልካቾች እንግዲህ እናንተን ቪዲዮ ሪከመንድ ሊያደርግ ስለሚችል ላይክ አድርጉ ምናምን በሉ እና በዛም እንግዲህ ሞር ቪው ለማግኘት ወይም ደግሞ ቪዲዮዎቻችሁ ቫይራል የመውጣት አቅም ይኖራችኋል ማለት ነው። በዚህም የመጣኔንም ሰብስክራይብ አድርጉኝ። የዛሬው ቪዲዮ ጸደይ ነው ብዬ ገምታለሁ። እስከ መጨረሻው አብሯችሁ ይላያችሁኝ ከልብ አመሰግናለሁ። የዛሬው ቪዲዮ ብዙዎቻችሁን ይጠቅማል ያስተምራልን ብዬ ገምታለሁ እና እንዳትሰሩ ያልኳችሁ ነገሮች እንዳትሰሩ። እኔ አመት ምናምን ቆይቻለሁ ዩቲዩብ ላይ እና ሞር እነዛን ነገሮች ባትሰሩ እመርጣለሁ። ዩቲዩብም አይቀበላችሁ ማለት ነው። ስለዚህ የዛሬው ቪዲዮ ይህን ይመስል ነበረ። እስከ መጨረሻው አብራችሁ ይላያችሁኝ ከልብ አመሰግናለሁ። እኔም ላይክ አድርጉኝ፣ እኔ ሰብስክራይብ አድርጉኝ። እንዲ ሞር ቫይራል ጣስ ቪዲዮ ሌሎቹንም እንጥቀም። ለጓደኞቻችሁ ና ምቀኛቱ ሼር አድርጎላቸው ምናምን። የዛሬው ቪዲዮ ለማንኛውም ይህንን ይመስል ነበረ። በሌላ ቪዲዮ ተመልሰን በአስተማሪም በአዝናኝ እንመለሳለን። በሌላ ቪዲዮ ተመልሰን እስከምንገናኝ ቸር ቆዩልኝ። ኦ ያልነገርኳችሁ ነገር ደግሞ ፉል የአፊሌት ፕሮግራም ልሰራላችሁ ነው በዚህ የዩቲዩብ ቻናል ማለት ነው። ሰብስክራይብ በማድረግ ኖቲፊኬሽኑን ኦል በማድረግ ወይም ኦን በማድረግ እንግዲህ ያንን በደንብ ጸደይ እንትን ይሆናል ብዬ ፉል ኮርስ ይሆናል ብዬ እገምታለሁ እና ያኛውን ፉል ኮርስ መከታተል ትችላላችሁም ይጠቅማችኋልም ብዬ እገምታለሁ እና ባይ ባይ።